እንዴት ከርማቸዋል ውድ ህይወት ቴሌቪዥን የቤተሰብ ፕሮግራም ተከታታዮቻችን በህይወት ቴሌቪዥን የቤተሰብ ፕሮግራም የሚተላለፈው የቤተሰብ እና ጋብቻ ንክ ጉዳያችን እንደቀጠለ ነው እንግዲህ ባለፈው ክፍለ ጊዜ ላይ እንዳየ ነው በተለይም ትዳር በአስቸጋሪ ሁኔታዎች ውስጥ ሲያልፍ ትዳር አስቸጋሪ ሁኔታዎች ሲገጥሙት ፈተናዎች ሲገጥሙት እንዴት ባለ ሁኔታ ሚዛናችንን ጠብቀን ሳንናወጥ እንደገናም ደግሞ የትዳራችንን ጤናማነት ተንከባክበን ማለፍ እንችላለን የሚለውን እርስ ጉዳይ አይተን ነበር በተለይም ደግሞ የትዳር አጋራችን ላይ ባል ላይ ወይም ሚስት ላይም ደግሞ ያ አስቸጋሪ ሁኔታ ያጋጠመው እዛኛው አካል ላይ ከሆነ እርስ በርሳችን እንደ ባለትዳር እንደ ጥንዶች እንዴት ባለ ሁኔታ ፈተናችንን እንለፈው የሚለው ጉዳያችንን አንስተን ነበር የእግዚአብሔርን የተስፋ ቃል በማሰብ ኪዳናችንን በማሰብ አንዳችን ለሌላችን የስሜት ድጋፍን ጭምር በማድረግ የሚያስፈልገውን ተግባራዊ እርምጃዎችን በማድረግ ከዛ ፈተና ወጥተን ትዳሩን እንዴት እናጸነዋለን የሚለውን ሀሳብ ተመልክተናል እንግዲህ ባለፈው ክፍለ ጊዜያችን መግቢያ ላይ ስናወራ ወይም ደግሞ ለዛሬ ክፍለ ጊዜያችን እንድንወያይበት ደግሞ የመረጥ ነው በትዳራችን ውስጥ እንግዲህ ልጆች ይኖሩናል በስጋ የወለድ ናቸውም ያልወለድ ናቸውም የኛ የሆኑ ሊሆኑ ይችላሉ በዚሁ አጋጣሚ ብቻ የኛ እንደ ወላጅ ሆነን የምናሳድጋቸው ልጆቻችን በተለያየ ፈተና ውስጥ በሚያልፉበት ጊዜ ፈተና ህመም ሊሆን ይችላል ከውልደት ጀምሮ ያጋጠመ ህመም በድንገት የተከሰተ ህመም ሊሆን ይችላል የተለያየ አካላዊ ሊሆን ይችላል ስነ ልቦናዊ ሊሆን ይችላል የልጆቻችን እንዲሁም ደግሞ በማሳደግ ሂደት ውስጥ አንዳንድ ጊዜ ወጣ ያሉ ደግሞ ፈተና ውስጥ የሚጥሉን ሁኔታዎች ሊያጋጥሙን ይችላሉ እነዛን ሁኔታዎች እንዴት ባለ መልኩ ነው ማለፍ የምንችለው ይህንን ስንል እንግዲህ አሁንም በጣም ተቀዳሚውን ፕራዮሪቲ የትዳራችንን ጤናማነት ሳይናጋ ሳይናወጥ እንደገናም ደግሞ ድጋፉን ለሚያስፈልጋቸው ልጆቻችን ድጋፉን ሰጥተን አጠቃላይ ደሆል ፋሚሊው ጤናማነቱ ተጠብቆ እንዴት ይኖራል የሚለው ረሰ ጉዳይ ላይ እንነጋግራለን እንግዲህ ጆኒ የዛሬው ሀሳባችንን በተለይ ከልጆች አንጻር ትዳር እንዳይፈተን ከልጆች ጤናነት በተለይ በምግቢያችንም ላይ በባለፈውም ክፍለ ጊዜ ላይ እንዳነሳ ነው በተለያየ ሁኔታ ውስጥ ልጆቻችን ፈተና ውስጥ ሲሆኑ ህመም ውስጥ ሲሆኑ አስቸጋሪ ሁኔታዎች ሲያልፉ እንዴት አድርገን እኛ እናትና አባት ነን አሁን እንግዲህ ሮላችን እንደ እናትና አባት እንዴት እንሆናለን እንደ ባልና ሚስትስ ደግሞ እንደ ጥንድ እንዴት ህብረታችን እንጠብቃለን የሚለውን ሀሳብ እንግዲህ እናውራው አዎ እንግዲህ በእግዚአብሔር ለእኛ ለባለት ዳሮች አምኖ የሰጠን በሶስተኛ ደረጃ ልጆች ናቸው መዝሙር 27 3 ላይ ልጆች እግዚአብሔር ስጦታ ናቸው የሆድን ፍሬ የእሱ ናቸው ይላል እና ልጆች እንግዲህ የእኛ ሀገር ሰው እግዚአብሔር በልጅ አይፈትን ይላል እግዚአብሔር በልጅ አይፈትን በጣም ከባድ ነም አሁን ባለፈው ክፍለ ጊዜያችን ላይ እያየ ነው ከትዳር ጓደኛችን አንዱ ብለን ነበረ አሁን ግን ሁለታችንም ነው የምንታመመው የህመማችን እንግዲህ የጋራ ነው የሚሆነው ማለት ነው ደግሞ በጋራ አምኖ የሰጠን ልጆች ላይ ሲሆን ደግሞ ህመሙ ትንሽ ጠንከር ይላል ከብዙ አንግል ነው ማየት ያለብን ማለት ነው ስለዚህ እግዚአብሔርን በጣም እዚ ጋር ከእግዚአብሔር ጋር ያለን ግንኙነት የሚፈተንበት እርስ በርሳችን ያለን ግንኙነት የሚፈተንበት የምንደክምበት ተስፋ የምንቆርጥበት የብዙ ቤተሰብ ቤተሰብ የሚፈታበት ደግሞ አይጣል የሚባለው ጉዳዩ ኦረዲ የባለትዳሮቹ ነሱ ስለሆነ ለማንም እንኳን አሳልፈው አይሰጡትም ያለፈውን ክፍለ ጊዜ ካየ ነው የትዳር ጓደኛችን እንኳን እንደ በጣም ሲብስበት እስኪ ወደ ቤተሰብ ጋር ቤተሰብ ያግዘኝ እንዲዲ ይባላል አሁን ግን ደሱ የለም ሁለታችን ተባብረን ነው ያለ ነውና ህመሙ በጣም ከባድ ነው እግዚአብሔር እንደው በዚህ አይፈትነን እኛም የሁል ጊዜ ጸሎታችን ነው ትዳርን በጣም ናግ ከሚያረግ ረፍት ከሚነሳ ነገር አንዱ የልጆች ነገር ነው እንግዲህ ቅድም መቅደስ ብላለች ምናልባት ከውልደት ጀምሮ ሊሆን ይችላል መሀል ላይ ሊሆን ይችላል ደግሞ በተለይ ብዙ ወላጆች ደግሞ የምንቸገርበት ደግሞ በወጣትነት ጊዜና ከዛ በኋላ ያለው ነገር ልጆቻችን ሳያገቡ እንኳን ጊዜያቸው ሲያልፍ እንኳን እንጨነቃለን እንደ ወላጅ ይህም ፈተና ነው እና እንዴት ነው የምንወጣው ስንል አሁንም የምንመለሰው ወደ እግዚአብሔር ነው ይሄ የተስፋ ቃልን የማይሰት ወደ እግዚአብሔር ወደ እሱ ነው የምንመለሰው እንግዲህ ትዳር የትዳራችን ጤንነት እንዲጠበቅ ነው የእኔና የመቅደስ ማለት ነው የእናንተን ራሳችሁን አስገቡ ችግሮች ቢመጡም እኛ መጠበቅ አለብን ምክንያቱም ትዳር የትዳር ኒኩለስ ፓርት ወይም ዋናው ፓርት ዋናው ገጸ ባህሪዎቹ ባልና ሚስት ስለሆኑ የእነሱ ውሳኔ ነው በቤታቸው በልጆቻቸው በማህበረሰቡ አድጎ ውሳኔ ሆኖ የሚጸናው የእግዚአብሔር ቃልም ከዚህ በፊት ስናስተምራችሁ በሁለቱ በዚህ ምድር በማንኛውም ቢስማሙ የሚለው ትዳር ላይ ነው የሚወድቀው ምክንያቱም የጋራ በሆነ ነገር ላይ ነው አሰው የሚስማማው የትዳር ጓደኞች ደግሞ የጋራ ያልሆነ የህይወት ክፍል የላቸውም። ከዚህ የተነሳ በጣም ትልቁ ፈተና ደግሞ ሁለተኛው ክፍል ብለን የምናስበው ልጆች ልጆች ሲጎዱብን ምን እናርግ እንግዲህ እና አንደኛ ምንም ማምለጫ የሌለው ወደ ከእግዚአብሔር ጋር እንጣበቅ ድሮም ተጣብቀናል አዎ እኛ በጌታንን አዎ በጓዳ እግዚአብሔር ያቀናል አዎ እግዚአብሔር ግን እንዲህ አይነት ልጅ ሰጠን ለምሳሌ ከውልደት ጀምሮ በሽተኛ ልጅ ሰጠን ምን እናርግ ከእግዚአብሔር ጋር መጣበቅ የእኛ እውቀት በእግዚአብሔር ፊት ሞኝነት ነው ይላል ስለዚህ እንዲህ እንዲህ አይነት ቃሎች አሉ ደግሞ አንድ በጣም የሚገርም ቃል ምን ይላል የእግዚአብሔር ክብል ነገርን መሰወር ነው የኛ ደግሞ መግለጥ ነው እግዚአብሔርን በፈለግነው ሰዓት ነው ሀሳቡ ይገባ ስለዚህ በተቻለ መጠን እንደ ባልና ሚስት እንደ ባለትዳር በእግዚአብሔር ፊት አብሮነትን ማበርታት ነው የሚያስፈልገው አብሮነታችንን በጠነከረው ቁጥር ይባስ ወደ እግዚአብሔር በቀረብን ቁጥር እግዚአብሔር ጸጋን ይሰጠናል ለደካማው ሀይልን ይሰጣል ነው የሚለውና ሀይልን ይሰጠናል ጥበብ ለጎደለው ጥበብን ይሰጣል አካሄድ ሲጎለን ወይም እንዴት ማሸነፍ እንዳለብን እሱ አቅጣጫን ይሰጠናል ስለዚህ ሳንታክት ሳንታክት መጸለይ እንዳለብን ሳንታክት ወደፊቱ መቅረብ እንዳለብን የእግዚአብሔር ቃል ይነግረናል ይልቅ ደግሞ እንዲ አይነት ልጆች እኛ ጋር ተከስተው በነገራችን ላይ በየትኛውም እድሜ ደረጃ ውስጥ እንሁን ወላጆች በልጆች ሳይፈተኑ አይቀሩም መፈተናቸው አይቀርም የፈተናው አይነት ነው የሚለያየው እንጂ ይፈተናሉ ስለዚህ ያኔም ብቸኛ መብትሄው እነሱን እኛ ባልና ሚስቶቹ ከእግዚአብሔር ጋር መጣበቅ አብረን መጸለይ መነጋገር እግዚአብሔራዊ የሆኑ መብቴዎችን መፈለግ እግዚአብሔር ጥበብ እንዲሰጠን አብዝተን መጸለይ መነጋገር አንደኛው መብቴ ነው ያ እንግዲህ እንዳልነው የችግሩ ሁኔታ ህመም ሊሆን ይችላል ከውልደት ጀምሮ የመጣ ሊሆን ይችላል ድንገተኛ ህመም ሊሆን ይችላል አንዳንድ ጊዜ እንግዲህ እናያለ ና እርግጠኛ ነኝ ሁሉም ሰው እንደዚህ ያነት ነገር ያስባል በጣም በተለይ ጎልቶ እኛን ሁላችንንም ቶሎ ስሜታችን ሪያክት እንዲያደረግ የሚያረገው በተለይ ከዚህ ከልዩ ፍላጎት ያላቸው ልጆችን ስናይ ነው እና ወላጆቹ እንዴት ቻሉት እንዴት ሆኖ ይሆን እንላለን ይገርማል በጣም ያስችላል ና የዛሬ ረዘም ያለ አመት ነው ያው እና እንደዚህ ባለ ሁኔታ ውስጥ የልዩ ፍላጎት ያለው ልጅን የምታሳድግ እናት ነበረች ና ትዚህ ረዘም ያለ ጊዜ ነው በእርግጥ ልጁ እንግዲህ ራሱን መጸዳዳት በራሱ አይችልም መቆጣጠርም ኦልሞስት አይችልም እንደማለት ነው እና የዛን ጊዜ ዘጠኝ ዓመት ይመስለኛል ልጁ የነበረው እና ራሱ ላይ ነው ዳይፐር አድርጎ እና አንድ ሚቲንግ አንድ ስብሰባ ነበረ እና ከዛ ስብሰባ ስንወጣ ልጁን ይዛው ነበር እናቲቱ ያው የትም ቦታ ትምህርት ቤትም እንግዲህ በጣም ከባዱ ነገር ትምህርት ቤትም ያለመቀበል ነገር አለ ስለዚህ በየሄደችበት እንደ ሆም ስኩሊንግ ነው ነገር የምትጠቀመው ይዛው ትሄዳለች እዛ ስብሰባ ይዛው መታ ነበርና ስብሰባው ሲያልቅ ወደ መጸዳጃ ቤት ወደ መታጠቢያ ቤት ስንሄድ አልቆ ያ አልቆ ስንሄድ ከዛ በሰላም በቃ ተለያይተናል ጨረስንና ተለያየን በኋላ ላይ ተለያየን ለምን ቀድማ ወታለች እና እኔና ሌሎች ሰዎች ወደኋላ ቀረት ብለን ነበር ሴቶች መጸዳጃ ውስጥ ሆነን ከዛ ተመልሳ መጣች ልጁን ይዛው መንገድ ጀምራለች መንገድ ከጀመረች በኋላ ነው እንግዲህ ተመልሳ ይዛው መጣች ሁሉ ነገር አለቀ ብላ ልትሄድ ካለች በኋላ ልጁ ራሱ ላይ ተጸደርቷል ስለዚህ መልሳ ታጣጥበዋለች ምን ትለዋለች መቀያየረውን ነገር ሁሉ ይዛ ነበር ስምን ዘጠኝ ዓመት እርግጠኝ በጣም ባልሳሳት አስር ሊሆነውም ጭምር ይችላል እና ያንን ነገር ታደርጋለች ለማገዝ እንዲ እንዲ በቃ በርትታ እያደረገችው ነው ከመንገድ መመለሷም አላስ የሆነ ዲስፖንት አላደረጋትም እንዲ ነገር አላላትም እና ታጣጥበዋለች ትጠራርገዋለች በዋይፐር እንዲኒ ታደረግለታለ ትለዋውጥለታለች እና እኔ ያንን ነገር ለአንድ ቀን ነው ወይም ከእሱ ጋር ያየሁት ወ ውሃ ምናምን ያቀባበልኳት እሷ ግን ያንን ሁሉ ጊዜ አለች እና ምንድን ነው ለተመልካች እንጂ የእግዚአብሔርን ጸጋ ነው ያየሁበት ለተመልካች ለእኔ ከበደኝ እንጂ በዚህ መከራ ውስጥ ሲያልፉ እግዚአብሔር አስችሏቸዋል አንዳንድ ጊዜ መከራው ትሬን ያደረጋቸዋል መንፈስ ቅዱስ ያሰለጥናቸዋል እንደገና ደግሞ እንደ ሰፖርት ግሩፕ የሆኑና አንዱ ከሌላው ላይ ይጽናናል እንዲህ ላል ያነባሉ በዛ ጉዳይ ላይ ይማከራሉ እንዲህ እንዲህ ሲያደርጉት በቃ በደንብ አድርገው ሁኔታውን ማኔጅ እንደሚያደርጉት አድርገው ይላሉ አንዳንድ ጊዜ ራሳችን በትክክል ያላስተዳደር ነውና ያለያዝነው ነገር ከእጃችን ሲወጣ አስተያየት ሰጪ ይበዛበታል ምን ይልበታል በዛ ሁኔታ ውስጥ ደግሞ ልጆቻችን ይጎዱብናል የራሳቸው ጉዳት እንዳለ ሆኖ የተጨማሪ አስተያየት ጉዳት ደግሞ የበለጠ ይሆናል እና ወላጆችንም ያደክማል ልጆቹንም ጭምር ያደክማልና በቃ እንዲቀጥ ብሎ በእግዚአብሔር ነገር ጸንቶ ጉዳዩን አምኖ ተቀብሎ መሄድ ራሱ ትልቅ ነገር እንደሆነ በዛ ይሴት አይቻለሁ ከዛም በኋላ በጣም ብዙ የሆኑ ሰዎችን ያው እንግዲህ እንደ እንደምናውቃቸው በጣም ብዙ በዚህ ሁኔታ በተለይ የልዩ ፍላጎት ያላቸው ልጆች በሚያጋጥሙበት ሁኔታ ላይ ወላጆች ሲያልፉ በጣም ከባድ ነው እንደ ልዩ ፍላጎት ያላቸው ልጆች አንዳንዶቹ የመንቀሳቀስ ነው አንዳንዶቹ ደግሞ ማይንቀሳቀሱ ጭምር ሊሆኑ ይችላሉ ብዙ እንግዲህ በህይወታችን ላይ ብዙ ሰዎች ያጋጥመውናል እድሜያቸው መንቀሳቀስ ባለበት ጊዜ ላይ መጫወት ባለባቸው ጊዜ ላይ መጫወት የማይችሉ አልጋ ላይ የዋሉ እቃ ዘው አልጋ ላይ የተኙ በመጫወቻ በመራመጃ ትምህርት ቤት በመጃ እድሜያቸው እዛ ላይ የቀሩ ልጆች ጭምር ሏቸው በጣም ብዙ ወዳጆች አሉን በማማከርም አገልግሎታችን ብዙ ያጋጥሙናልና የእግዚአብሔር ጸጋ በጣም ትልቅ እንደሆነ በዛ አይተናል ለተመልካች እንዲህ ያ ቅድም እንዳልነው ብዙ በማይጠቅመው እንበል እንጂ እነሱም በጣም የበለጠ እግዚአብሔር በሰጣቸው ጸጋ ላይ እኛም ደግሞ ሌሎች ሰዎች ማበረታታት አስፈላጊ እንደሆነም እንደው ለኦዲንሶቻችንም ጭምር ለመናገር ጭምር ነው እና የእግዚአብሔር ጸጋ ትልቅ ነገር ነው ነገሩን ተረድቶ ደግሞ በሚገባ ሁኔታ አስፈላጊውን አክሽን ማድረግ ሌላ ነገር ነው እና ትልቁ እንደዚህ አይነት አስቸጋሪ ሁኔታ ላይ በተለይ ልጆቻችን በሚያልፉበት ጊዜ የራሳችንን መገኘት ሙሉ ማድረግ እዛ ላይ ምን ማለት ነው ልዩ ፍላጎት ያለው ልዩ ድጋፍ ለሚፈልግ ልጅ ሙሉ በሙሉ ነገሩን ለአሳዳጊ ለተንከባካቢ ብቻ ምንተወውም ጭምር አይደለም ስፔሻሊ ልጆች ስለሆኑ ከዛ ይል ግን እኛ በሙሉ መገኘት ያ ማለት ስራ ንፍታዊ አንፍታዊ አይደለም እሱ ማኔጅ እንደምናደርግበት ብቻ ፕሬዘንሳችን በደንብ ሆኖ ድጋፉን በሚኖርበት ጊዜ ልጆቻችን እንግዲህ ከሚደረግላቸው ሜዲኬሽን ከሚደረግላቸው ሌላ ሌላ መላመቶች ውጪ የእኛ የወላጆች መገኘት አስፈላጊ ነው በዚሁ አጋጣሚ በጣም ብዙ ወላጆችን በዚህ ውስጥ እናውቃለንና እንዲያውም የልጆች ህመም የተለያየ አደጋ ሲያጋጥም በጣም ብዙ ወላጆች በጣም ፍራስትሬት ያደርጋሉ ይደነግጣሉ አንተ አንቺ ይባባላሉ እንግዲህ በጣም ዘለግ ሲሉ ደግሞ የሆነ ከእሷ ቤተሰብ በኩል እንዲ አይነት ህመም ነበር ከእሱ ቤተሰብ ነበር የሚል በጣም ሌላ ዝርዝር ውስጡ ሁሉ ጭምር ይገባል በጣም ከባድ ነው ልጆች እንግዲህ ያው ከኛው ስለሚፈጠሩ ነው ስለዚህ የእነሱ ጣጣ የእሱ ቤተሰብ ጣጣ የእሷ ቤተሰብ ጣጣ ወደሚል አንዳንዶቹ በቃል የሚነጋገሩት አንዳንዶቹ በውስጣቸው ያደረጉት ሀሳብ ሁሉ ጭምር ይሆናልና ትዳሩ ጭምር ይፈተናል በጣም የተፈተኑ ትዳሮችን አጋጥመውናል የተለያዩ ሰዎችን አጋጥመውናል በልጆችምም በጣም አድርገው በቃ የትዳራቸው በቃ አለቀ ብለው በርካታ ናቸው በጣም በርካታ ሰዎች የሚጸኑት እግዚአብሔር የረዳቸው ጥቂት ሰዎችን በእርግጥ አይተናል ነገሩ ቀላል አይደለም ለማለት ነው ተመልካቾች በጣም ከባድ ነገር ነው ርዕሰ ጉዳይ ወደዚህ ስናመጣው ትንሽ መስሎን አይደለም ወይም ደግሞ ስንናገረው እንደሚቀለው አይደለም እና በዛ መከራ ውስጥ ስታልፉ ብዙ ውስብስብ ነገሮች ለምታልፉ ሰዎች በጣም ውስብስብ ነው ነገሩ እንደው በዚህ ሁኔታ ውስጥ የሌለን ሰዎች ሌላውንም ለማጽናናት መረዳቱ ሊኖረን ያስፈልጋል እና በጣም እዚህ ላይ ትኩረት እንድንሰጥ ነው የወላጆች መገኘት ወላጆቹ እንግዲህ ባለ እንዲ አይነት ሁኔታ የገጠማቸው ሰዎች ወላጆች መገኘታችሁ ለልጆቻቸው በጣም አስፈላጊ ነው ከሚደረገው ምግብ በአደራ ከሰጡት ሁለት ሶስት ሰራተኛ ሊደረግ ይችላል አንድ በቃ ቤት ውስጥ አንዱ ለምግብ አንዱ ለጽዳት አንዱ ለልጆች አንዱ ለዛኛው ለዛችኛዋ ልጅ ተደርጎ ሊደረግ ይችላል የእናንተ መገኘት እነዛን ሁሉ ሁሉ ነገሮች የእናንተን መገኘት አይተካምና በውዝ አባትም እናትም ለልጆቻችሁ ልዩ ድጋፍ ለሚፈልጉት ልጆቻችሁ መገኘታችሁ በጣም አስፈላጊ እንደሆነ መግለጥም ጭምር እንፈልጋለን ይሄ ፕሩቭድ የሆነ እውነትም ጭምር ነው ስለዚህ መቅደስ ሁለተኛውን ሀሳብ በደንብ እዚህ ላይ ነግራናለሽ ብዬ በጣም ተስፋ አረጋለው ምክንያቱም የእኛ መገኘት ነው ለልጆቹም ሲደመር ለእኛም ጠቃሚ የሚሆነው እኛም ማንገኝ ከሆነ እንካሰስባቸዋለን የእርስ በርሳችን የመካሰሻ መንገድን ይፈጠርበታል ማንገኝ ከሆነ ስለማናይ ስለዚህ አብረን መሆኑ እንግዲህ የሁለተኛ ተግባራዊ ምላሻችን ነው የመጀመሪያው ሀሳብ እንግዲህ በእግዚአብሔር መታመን አሁንም ከእግዚአብሔር ጋር መጣበቅ እግዚአብሔርን በጋራ መጠየቅ በእግዚአብሔር ላይ እምነት ሊኖረን ያስፈልጋል እሱ በጣም አዋቂ አምላክ ነው እኛ ምንተቸው አምላክ አይደለም እኛ አቃቄር የምናወጣበት አምላክ አይደለም ቅድም ለምሳሌ የአንቺ ቤተሰብ የአንተ ቤተሰብ የምንለው አይደለም እግዚአብሔር አዋቂ ነው በቃ ከሁሉ በላይ አዋቂ አምላክ እንደሆነ በሙሉ በሙሉ ማመንና ራሳችንን መጀመሪያ ሰብሚት ማድረግ አለብን ለራሳችን ለእግዚአብሔር ከስናስገዛ ነገሩን እንቀበለዋለን ነገሩን በደንብ እንቀበለዋለን ስንቀበለው ደግሞ አሁን መቅደስ እንዳለችው ከሌላ ሰው ይልቅ እኛ ለልጆቹ አስፈላጊ እንደሆነን ምክንያቱም ልጆቹ የተጠሩት በእኛ ስም ነው የሚኖሩት እኛ ቤት ነው የሚኖሩት አብረውን ነው ለጋራ ነው የተሰጠን ስለዚህ በጋራ በመገኘት በጋራ ዋጋ በመክፈል እነዚህ ነገሮች ይስተካክላሉ እንግዲህ አሁን አሁን የአሁኑ አሁኑ ዘመን እየተስተካከለ የአስተሳሰብ ደረጃውም እየተለወጠ በአዲስ አበባ ብቻ አይደለም በክፍል ሀገሮችም የተለወጡ ናቸው ሙሉ ለሙሉ ሆኗል ማለት አይደለም አንዳንዴ እንደነዚህ አይነት ልጆች የልዩ ፍላጎት ያላቸው ልጆች እጃችን ላይ ሲገቡ ወይም እግዚአብሔር ሲሰጠን እንደብቃችኋለን ይሄ ሚዲያ ሁሉ የሚናገረው ነገር ነው ምን ማለት ነው በእግዚአብሔር አላመንም ማለት ነው አልተቀበልናቸውም ማለት ነው የእኛ አደሉም እያልን ከራሳችን ጋር እየታገልን ነው ማለት ነው ግን ደበቅናቸውም አልደበቅናቸውም እነዚህ ልጆች እኛ ቤት ነው ያሉት በእኛ ነው የሚጠሩት ከእኛ ጋር ነው የሚኖሩት ስለዚህ እኛ ስንቀበላቸው ሌላ ሰውም በሙላት እንዳያቸው ማረግ አለብን ማለት ነው መሸማቀቅ የለብንም የመቀበላችን አንዱ ማሳያ ነው ስለዚህ ሁለተኛው መብቴ ልጆቹን በቃ እግዚአብሔር አዋቂ ስለሆነ ብሎ መቀበል ማመን የእኛ ናቸው የእኛ ድርሻ ነው እነዚህ ልጆች መንከባከብ ብሎ ማመንና ወደ ተግባራዊ ምላሽ መሄድ ነው ይሄና ለማረግ ትልቁ ነገር ቅድም የመነሻችንን ሀሳብ እንዳነሳ ነው የትዳር ዋናውን ፓርት ህብረታችንን ነው የሚረብሽብን ማናችንም ማናችንም ላይ እጃችንን መጠቆም አንችልም በዚህ ሰዓት የኛ ነው ለምሳሌ መቅደስ የሚሰማት ስሜት እኔንም ይሰማኛል እንዲህ አይነት ልጅ ስላገኘው እንዲህ ስለሆንኩ ነው በቃ እግዚአብሔር አይወደንም ምናምን የምንላቸው ነገሮች አሉ ይሄ ስሜት እኔ ጋም አለ እኔ የሚሰማኝ ክፍተት እሷ ጋም አለ ስለዚህ እርስ በእርሳችን ይበልጥ መቆራኘት መደጋገፍ ስንችል ነው ይህን ነገር ማሸነፍ የምንችለው የምንተች ከሆነ የምናማር ከሆነ የእግዚአብሔር ማዳን አናይም የእግዚአብሔር ቃል የሚናገረው የሚያመሰግነኝ በዛ የእግዚአብሔር ማዳን ያያል ነው ስናመሰግን ነው የእግዚአብሔር ማዳን የምናየውእና እንዲህ ባለ መልኩ እንድትረዱት እንፈልጋለን በሶስተኛ ደረጃ እንግዲህ እንዲህ አይነት ልጆች ካሉን ከገጠሙን አሁን መቅደስ በጥሩ ቃል ብለዋለች ልዩ ፍላጎት የሚያስፈልጋቸው እሺ እሱም አልፎ ባለፉት ፕሮግራሞች ላይ እንደሰራ ነው ልጆች ወደ ወጣትነትም ይሄዳሉ ወደ ታዳጊነት ሲሄዱ የሚገጥማቸው እንደ ልጅ ከማህበረሰቡም ከራሳቸውም ከጓደኞቻቸውም ከሚገጥማቸው ፈተና የተነሳ መውደቅ ይፈጠራል ለምሳሌ ሴት ልጆቻችን ለምሳሌ ተደፍረው ሊሆን ይችላል ተታለው ሊሆን ይችላል ይወልዳሉ ያኔ እንደ ወላጅ እንሸማቀቃለን እንደ ወላጅ በቃ ይሄን ነገር ከኛ ለማራቅ በጣም እንታገላለን በቃ አንዱ ችግር ማለት ይሄ ነው የጋራ ልጃችን የጋራ ናት ምንም ማድረግ አንችልም እንዴት ነው የምንወጣው እንዴት ነው የምናልፈው አንቺነሽ እንዲ ስትያት አትሰማም እንዲ ነው እንዲ ነው ብለን እርስ በርስ መካሰሱ አሁንም ምንም ዋጋ የለውም ስለዚህ እነዚህን ልጆች ገንዘብ ማድረግ ነው እንግዲህ ዋናው ነገር በቃ ያለፈው አለፈ ቅድም መቅደስ ብላለች የፈሰሰ ውሃ አይታፈስም ተብሏል ያንን ነገር እንዴ ነው ገንዘብ የምናረገው የእኛ የምናደረገው የምናስመልጣቸው እንዴት ነው ብለን ተመካክረን ተነጋግረን ወደ ቤቶቻችን መመለስ አለብን ይሄ የወላጅ ግዴታ ነው እንግዲህ ከውልደት ጀምሮ የሆነውን እሺ ከውልደት ጀምሮ ስለሆነ መቼስ ምን ይደረግ በሚል ያለ ማመስገን መንፈስ ውስጥ ሆነን የምንሄድ ከሆነ ጥሩ አደለም እያመሰገንን ደስ እያለን በቃ እግዚአብሔር ለሚያስተምረን ነገር ዝግጁ ሆነን ተረዳርተን ተደጋግፈን ማለፍ አለ መሀል ላይ ስ ይገጥመን እንደ አሁኑ አይነት እሱ ደግሞ ዱብ ዳ አንቺ አንተ ውስጥ ይገባል አሁንም ትኩረታችን ማላይ ነው ባልና ሚስቱ እንዴት ነው በልጆች ችግር ሲፈጥራቸው አብረው የሚሆኑት ስለዚህ ይሄን ነገር አብሮ በመጸለይ አብሮ በመነጋገር የበለጠን ለነገሩ ትኩረት በመስጠት ለልጆቹ ቅድመቅደስ ደግማ ደጋግማ ብላለች በመገኘት የእነዚህን ልጆች ህይወት እናተርፋለን እነዚህን ልጆች እናስመልጣቸዋለን እንግዲህ እነዚህን ነገሮች በደንብ የእኔ ነው ብለን የእኛ ነው ብለን ስንሰራ ሁሉ ጊዜ ነገሮች ይስተካክላሉ ባለቤቱ ካላከበረው ባለቤቱ ቦታ ካልሰጠው ማንም ሰው ቦታ ይሰጠው ማንም ሰው ይንቀዋል ስለዚህ እኛንን አሁን ዋጋ መስጠት ያለብን በልጆቻችን በሚመጣው ችግር ማለት ነው ኦኬ እንግዲህ ይሄን ሀሳብ ሰብሰብ እያደረግን ስንመጣ በተለይም እንደ መፍትሄ ይሆናሉ ብለን ከልጆቻችን አንጻር ያልነው ነገሮች እንግዲህ እየተከታተላችሁ እንዳለው ነው ሌላኛውና እንደ መጨረሻ ማድረግ ሀሳብ አድርጎ ለማንሳት የምንፈልገው በተለይም በተለይ ከዚህ ከተፈጥሯዊ ህመም ጋር የአካልም ሆነ የስነ ልቦናም አይነት ሁኔታ ልጆቻችን ላይ በሚደርስ ጊዜ ብዙ ተቀዳሚ ሀላፊነት ወደ እናት የመሆን እድል አለው ያው እናት እንክብካቤ ሰጭናት ተፈጥሯዊ ባህሪዋም ያ ነገር አለ ያ ተፈጥሯዊ የሆነው እግዚአብሔር የሰጣት ላይ ስፔሻል የሆነ ወይም ደግሞ ተጨማሪ ጫና ያለበት ነገር ሲመጣ የአባቶች አብሮነት የአባቶች ወይም ደግሞ የባል አብሮነትና ድጋፍ ለእናት በጣም አስፈላጊ ነው እንግዲህ በእኛ መረዳት እንደገና በእኛ ልምድ በእኛ ንባብ በእኛ እንግዲህ ዝግጅት ባየናቸው ነገሮች ላይ ብዙ ጊዜ እናቲቱ ላይ ጫና ያርፍና እናትየው ላይ ጫና ከማረፉም ባሻገር የሆነ ያንቺ ነው ተብሎ ትቶ መሄዱንም ጭምር ፍቺ እንደማለት ነው ትቶ መሄዱን ልጅሽን ያው አንቺ በዩ እንግዲህ ህመምን ወይም እንደዚህ አይነት ሁኔታን ይሄ መቀበላችን ይሄ ማስተናገዳችን መሸከማችን እንደ ወንድ እንደ ሴት እንደምንለይ የታወቀ ነው ሆኖም ግን ይሄ ትልቅ የኪዳናችን አካል ነው እንደ አማኝ እንድናወራ ነው የኪዳናችን አካል ጭምር ስለሆነ አይ እሷ ትወጣዋለች የሚባለው ሳይሆን እሷም እዛ ውስጥ አድን አለሁ ብላ ድጋፍ ሰጣለው ብላ እሷም ራሱ ሌላ ድጋፍ ፈላጊ ሆና ልትቀርት ስለምትችል ባሎች አይደለም ርቆ መሄድ አይደለም አለመገኘት አይደለም ቤቱን አፍርሶ መሄድ ቀርቶ በጣም በበለጠ ሀላፊነት እንደሚጠበቅባችሁ በዚሁ አጋጣሚ ለማስገንዘብ ነው ይሄንን ስንል ግን በጣም በሚገራርም ሁኔታ በጣም ብርቱ የሆኑ አባቶች ብርቱ የሆኑ ባሎች አንዳንዶቹ ሞርዛን ከእናቲቱ በበለጠ ድጋፍ የሚያስፈልጋቸውን የተለየ እርዳታ የሚፈልጉ ልጆቻቸውን ድጋፍ የሚያደርጉ አባቶችን አይተናል ሰምተናል በትክክል በተለያዩ በሚዲያዎችም ሰምተናል አማኝ የሆኑ በአካልም ያየናቸው ሰዎች አሉ ያ ሁሉ ጊዜ በአንዱ ጽንፍ አይደለም ለማስቀመጥ የምንፈልገው በአብዛኛው ግን ናራ ለልጆች ቅርብ ከመሆኗ የተነሳ ድጋፍ ሰጪ ከመሆኗ የተነሳ ጫናው በብዛት ሙሉ ተንከባሎ እኔ እንግዲህ የደጁን ቢዝነሱን ነገሩን ለቤት የሚያስፈልገውን አረጋለሁ አንቺ ነው እንዴት ዋለ ልጃችን እንዴት ነበረ ዛሬ አኪም ቤት ወሰድሽ ወይ በተለይ አሁን አኪም ቤት መውሰድ ላይ ምናምን ብዙ ጊዜ አብሮ ቢኮን የሆነ ይሄ ጦርነቱ ለእናቲቱ የበለጠ ድጋፍ ይሰጣል ከዛም ደግሞ በተጨማሪ የሚያስፈልጉ ነገሮችን ክትትል ለማድረግም ስለሚረዳ አብሮ ለመዘጋጀትም ስለሚረዳ አባትየው በዛ ወይም ደግሞ ባልየው በዛ ሁኔታ ውስጥ ሁሉ ጊዜ ከሚስቱ መጓዙን እርግጠኛ መሆን እንዳለበት ያው ትንሽ እዚህም ላይ ማሳሰብ እንፈልጋለን በጣም የሚያሳዝኑ ገጠሚኞች አሉን እንግዲህ ተመልካቾችም ሁሉም በየጓዳው በየሰፈሩ በየአካባቢው እንዲህ አይነት ነገር ያውቃል እኛ ሚዲያ ላይ አምጥተን ስላወራ ነው እንጂ ሁሉም ሰው ያውቀዋል አንዳንዶቹ ሚስትን ትተው በቃ አማኞች ሆነው አገልጋዮች ሆነው በቃ ብለው ሁሉ ነገር ዝርግፍግፍ አድርገው ትተውላቸው የሄዱ በጣም የሚያሳዝኑ ረጅም ጊዜ ካውንስሊንግ የሰራ ናቸው አብረናቸው ካውንስሊንግ የሰራ ናቸው ሲንግል እናቶቹ አሉን በዚህ ያው ባሉ አይመጣም ሄዷል ስለዚህ መምጣት ነገር ስለሌለው በተለይ እናቶቹ ጋር ብዙ የሰራ ነው ነገር አለና ይሄ በጣም በበለጠ በእግዚአብሔር ፊት በሰው ፊት በጣም አሳዛኝም አሳፋሪም ነገር ነውና።

በልዩ ሁኔታ ውስጥ ያሉ ልጆቻችሁን አብራችሁ መንከባከባችሁ መደገፋችሁ በእግዚአብሔር ፊት ያስመዘግናችኋል የቃል ኪዳናችሁም ጭምር አካል ስለሆነ አደራ ማለትም ጭምር እንፈልጋለን እናቶቹ ላይ ያለው ጫና በዚህ መልኩ እንዲቀንስ ነው ቅድም እንግዲህ ይሄ ህመምን ያወራ ነው ትንሽ ወደ በተለያየ በታዳጊነት እድሜ ላይ የሚያጋጥሙ የተለያዩ ውስብስብ ነገሮች አሉ ልጆቹ ከፆታዊ ሁኔታ ጋር ይሆናል እንደገና ደግሞ በተለያዩ ሱሶች ውስጥ እንዲገቡ በተለያዩ ልምምዶ ውስጥ እንዲገቡ የሚያደርጓቸው ሌሏ ገባዥ ሁኔታዎች ይፈጠራሉ ያ ችግር መልሶ ለቤቱ ነው የሚተርፈው እጅ ላይ የሆነው ነገር ተሰብስቦ እኛው ጋር ነው የሚመጣው ከትምህርት ቤት መፈናቀል ይመጣል ብዙ ብዙ አይነት ነገሮች ትምህርት መተው ያጋጥማል እንዳለው እንግዲህ ኤክስትሪም ሲካሄድ ፆታዊ ነገሮች ሲሆኑ ከማይሆኑ ልጆች ጋር ይሄ ርሊ ዴቲንጉ ሴክል ኤክስፔሪንሱ ምኑ ይመጣና እንግዲህ እርግዝናም ጭምር ያጋጥማል አሁን ትልቁ ነገር እኛ ብዙ በፕሮግራሞቻችን ላይ ከዚህም ቀደም ይሄ ፕሮአክቲቭ የሆኑትን ነገሮች አስቀድመን ፕሪቬንቲቭ የሆኑትን ነገሮች ችግር ሳይከሰት መከራ ሳይመጣ ወላጆች ልጆቻቸው እንዴት ያሳድጋሉ ከህፃንነት ከታዳጊነት እንዴት ይበሉ የሚሉትም በጣም ብዙ የምናወራበት ርዕሰ ጉዳያችን ነው እሱ ሁሌ ማንለቀው ነገር ነው ቀን ሳለ ነገሮች ሳይበላሹ መስራት አንድ ነገር ነው ከሆኑስ በኋላ የሚለው ግን ሁልጊዜ መልስ ሊሰጠው ስለሚያስፈልግ ነው ዛሬ በተለየ በዚህ ዝግጅታችን ላይ ይህን ነገር ለመነጋገር የመጣ ነው እና እንደዚህ ነገር ሲከሰት ሁለት ነገር ነው ትዳራችንም እንዳይናጋ የእኛ የባልና ሚስቶቹ ሁኔታ በልጆቹ ችግር ምክንያት እንዳይፈተንብን እንዳይናጋብን ኪዳናችን ትዳራችን እንዳይፈተን ሁለተኛ ልጃችንንም ማዳን አለብና ለሜዳው ድጋሚ አሳልፈን እንዳንሰጠው ለደጁ ለችግሩ ለሚበላው ነገር ድጋሚ አሳልፈን እንዳንሰጥ መልሰን ወደ ጉያችን ውስጥ ማምጣት የወላጆች ትልቅ ኃላፊነታችንም ጭምር ነው ሁላችንም እንዳልነው በተለያየ መልኩ ውስጥም ቢሆን በመከራ ውስጥ በልጆች መከራ ና አስቸጋሪ ጊዜዎች ውስጥ እናልፋለን እኛም አልፈናል ያን ሁኔታ እንዴት አለፍ ነው ኮሽ ሳይል ቤታችንን በራችንን ዘግተን በእግዚአብሔር ፊት ከራሳችን ጋር ከልጆቻችን ጋር ደጁ ድጋሜ ኤክስፖጀሩ የበለጠ እያጋጋለ በችግር ላይ ችግርን ነው የሚጨምርባቸው ስለዚህ እንደአይነት ነገር ከተከሰተ ዋንስ አምጥተን ወደ ጉያችን አምጥተን እነዛን ልጆች ማስተካከል ማባበል መመለስም ጭምር ነው አዎ ያናድዳል አባት ዘራፍ ይላል እናትላለች በቃ ቤቱ እሳት ነው የሚሆነው እንደዚህ አይነት ሁኔታዎች ላይ ግን እሱ ስሜት አይኖር አይደለም አንድ ጊዜ ስሜትን ማስተናገድ ወይ ደግሞ መናደድን ማስተናገድ ሊቻል ይችላል እሱ ግን ዘላቂ ጭምር ሊሆን ስለማይችል ከንዴታችን ከልሃችን እንደ ይሄን ሁሉ ለፍቼ አሳድጌ ሄነዌ ምላሼ ዋቴቨር ብዙ ምንለዋለ እንደ ወላጅ እኛም እንደዛ ኢንቨስት አድርገን የራሳችንን ፈተናዎች አልፈናል ግን እሱ መፍትሄ አይሆንም በዚህ በንዴቱ መቆየት መፍትሄ አይሆንም ቤተሰብም ሆነ ልጆች በንዴትና በእሳት ሰዓት ላይ እግዚአብሔርን ነገር ለማሰብ አንችልም ስንሰክን ግን መደማመጥ እንችላለን ተስፋውን ማሰብ እንችላለን ከዛ ነው ተስፋውን ይዘን ደግሞ አዲስ እርምጃ መራመድ የምንችለው እግዚአብሔር በነገር ሁሉ እንግዲህ በዚህ መልኩ በምናልፍበት ፈተና የእግዚአብሔር መንፈስ ተጨምሮ ከብዙ ፈተናዎች ያድነን በጣም ከባድ ዘመን ላይ ስላለን ከባድ ሁኔታዎች ላይ ስለምንገኝ ዘመኑና ችግሩ ደግሞ በጣም ተለዋወጭ ነው እኔና ጆኒ ልጆቻችን ስናሳድግ በነበረበት ዘመን ላይ የነበረው ፈተናና ዛሬ እየጨመረ ነው የሚመጣው ቀነስ የመጣ ነገር የለም ተለዋዋጭም ጭምር ነው እዚጋ ማኔጅ እናደርገዋለን ስንል ሌላ መልክ ሌላ ቅርጽ አለው በዚህ ሁሉ ውስጥ አለርት እንድንሆን ወላጆች ሁል ጊዜ በጣም ንቁ ሆነን ደስታውን ብቻ ሳይሆን እንደዚህ አይነት ነገር ቢመጣ እንዲህ ነገር ሀፕን ቢያደርግ ብለን እያሰብን በሚመጣበት ጊዜ ደግሞ በእግዚአብሔር ቃል እውነት በዚህ መልኩ ልጆቻችን አቬለብል ሆነን ተገኝተንላቸው ፍርደኝነታችንን ወደ ጎን አድርገን ንዴቶቻችን ወደ ጎን አድርገን መልሰን ወደ ጉያችን አምጥተን አርመናቸው አዲስ የህይወት ጅማሬ አዲስ ተስፋ እንድንሰጣቸው ነው ይህም በምንልበት ጊዜ እንግዲህ ልጆች አዲስ ተስፋ ስላለ ወላጆቼ ስለሚቀበሉኝ መከራው የመጀመሪያው ቀማሽ እናንተ ናችሁ መከራው የራሱን ጠባሳ ያስከትላል እሱ ጠባሳ ደግሞ ህይወት ዘመንን ይከታል ስለዚህ ምንም ጋራንቲ አይሆንም ድጋሜ ለማጥፋትና ለመበረታታትና ይልቁንም ራሳችሁን ልጆችም ወጣቶችም ራሳችሁን ጠብቃችሁ መኖሩ የተሻለ ነገር ነው አዲስ እድል ስላለ ተብሎ ያው አዲስ አይነት አድቬንቸርና ችግር አይፈጠርም ስለዚህ እግዚአብሔር በነገር ሁሉ ወላጆችንም ልጆችንም በዚህ መንፈስ ይርዳን ያግዘን ብቻ ምንድን ነው የዛሬው መልእክታችን ትዳር እንዳይፈተን ልጆቻችንም ባክነው ጠፍተው እንዳይቀሩብን እንደዚህ ያለ አስቸጋሪ ጊዜ በሚገጥመን ጊዜ ላይ ወደ ቀልባችን ወደ ልባችን እንመለስ ወደ እግዚአብሔር ተስፋ ቃል እንመለስ ወደ ጸሎት እንመለስ ወደ እርጋታ እንመለስ ወደ መፍትሄ እንመለስ እንገኝላቸው ከፍርድ ነፃ ሆነን ልጆቻችንን ቀርበን ከችግሮቹ ወጥተው አዲስ ጅማሬን እንዲጀምሩ እናድርጋቸው እንግዲህ ውድሄው ቴሌቪዥን ተከታታዮቻችን በዛሬው በዚህ ክፍለ ጊዜያችን እንግዲህ ትዳር በአስቸጋሪ ሁኔታ ውስጥ ሲያልፍ በተለይም ልጆቻችን አስቸጋሪ ሁኔታ ሲገጥማቸው እንዴት መወጣት እንችላለን በሚለው ርዕሰ ጉዳያችን ላይ የነበረን ዝግጅት ይህንን ይመስላል እግዚአብሔር ባርካችሁ መልካም ጊዜ